ከፋኝ፣ መከራ በዛብኝ፣ ችግር በዛብኝ፣ የሚሆነውን አጣሁ። ሰው ልጅ ትንሽ ለፍቶ ተሳክቶ ይኖራል፣ ትንሽ ደግሞ ተሳክቶ ይኖራል። ግን አባቴ ሁሌ እለፋለሁ፣ ሁሌ ይሳካኛል ይላለሁ፣ አይሳካልኝ። በዙሪያዬ ሁሉ ይነሱብኛል፣ ትንሽ ምንም ሳላገኝ ምንም ለውጥ ሳይኖረኝ። ጊዮርጊስ ለአንተ ነው እንደ እብድ ምጮኸው? በዙሪያዬ ማንም የለም። መቼም ተሳክቶልኝ አያውቅም። ያለፈሁት ነገር የለም፣ ያላረኩት ነገር የለም። በቃ እኔ ስለፋ ብቻ ነው ሰው የምወደው። ሁሌ ተቸግሬ አልቅሼ እንድኖር ነው ሰው የምፈልገው። በትንሹ እንዴት ደስታዬን ልጣ አባቴ። ግን አንድ ነገር ልንገርህ አባቴ፣ መቼም ተስፋ ባንተ አልቆርጥም። መቼም አልቆርጥም። አሁንም ቢሆን ነገን ተስፋ አደርጋለሁ። አሁንም ቢሆን ነገዋን ተስፋ አደርጋለሁ። ሌላ ቀን ስለሆነች ይሳካልኛል፣ ይሆንልኛል፣ ይደረግልኛል። አንድ ቀን ይደረግልኛል። መቼም ተስፋ አልቆርጥም። በግሌ በጉልበቴ እሰራለሁ፣ ሳልሰስት እሮጣለሁ። አይኔ እስከምጠፋ ኦንላይን ብዬ እለፋለሁ። አንድ ጠብ የምል አንድ ቅንጣት የምታስደስተኝ ነገር የለች። ግን እኔ የሚያመሰግነው ምን መሰለህ አባቴ? የሚያመሰግነው ምንም በሽታ ስላልሰጠኝ ብቻ ነው። መከራዬ ችግር የለው፣ የለፋው ነው መከራው። ግን በሽታ አልሰጠኝም፣ አመሰግናለሁ። ቢያመኝ ራሱ በጸበሌ በእምነቴ ቀባብቼ የኔ ሾሮፕ እንደ ሾሮፕ መጠጣው ያንተ ጸበል ነው ያልኩ፣ ያንተ ጸበል የኔ ክኒኒ ነው እያልኩ ይፈወሳሉ። ክብር ምስጋና ለአንተ ይግባ። ብቻ ከፋኝ፣ ብቻ በቃ ሰው መስራት ሲጀምር አፍ ማውጣት፣ ሰው መልፋት ሲጀምር አይን ማጥቆር። ምን አገኝቼ ነው ጊዮርጊስ ፈረሰኛ ጊዮርጊስ በቀባህበት ቃል ኪዳን መሰረት ታሪክን ቀይርልኝ። ሁሌ በሕይወት ዘመኔን ጊዮርጊስ ማለትን አላቆም። ለእኔ ፈጥኖ ደራሽም አንተ ነህ። በቃ ችግሬን ለክርስቶስ ብታደርስልኝ አንተ ነህ። ያግቶኛል፣ በጣም ያግቶኛል። ጊዮርጊስ አንተ መላ ፍጠርልኝ። ከአንተ ውጭ ማንም የለኝም። አባትንም አልሰማም፣ እናትንም አልሰማም። አላቃቸውም፣ ጠርቼም አላቅም፣ እንዲደግፉኝም ብዬም አላቅም። ሁሌ ያንተን ድጋፍ ብቻ የምፈልገው። አትርሳ አባቴ፣ የነገርኩትን እንዳትረሳ።
ሳትረሳ አስታውስ ብቻ። የሆነ ቀን ይሆንልኛል፣ የሆነ ቀን ይሆንልኛል። እችን ለቅሶዬን ዛሬ በደስታ የሚባ ቪዲዮ እሰራለሁ። ተስፋ ባንተ አልቆርጥም። እሺ ከፍቶኝ ዛሬ አለቀስኩትን ከፍቶኝ ዛሬ ያለቀስኩትን ጊዮርጊስ ነገ በደስታ የሚባ ቪዲዮ እሰራለሁ። አመሰግናለሁ አባቴ።